ፋና ቢዝነሱን አለም ሰግራሳዬ ወደ እናንተ አሻግራለሁ። ባዳማ ኢንዱስትሪ ፓርክ ገብተው በሙሉ አቅማቸው ስራ ያልጀመሩ ባለሀብቶችን ወደ ስራ ለማስገባት ድጋፍ ያደረገ መሆኑን ኢንዱስትሪ ፓርኩ አስታውቋል። በፓርኩ ውስጥ 13 የተለያዩ የውጭ ሀገርና የውስጥ ባለሀብቶች በልዩ ልዩ ምርቶች ተሰማርተው እንደሚገኙ የኢንዱስትሪ ፓርኩ ስራ አስኪያጅ አቶ ጉልላት አበበ ተናግሯል። በፓርኩ ከገቡት 13 ባለሀብቶች መካከል 5 የሚሆኑት በሙሉ አቅማቸው ወደ ስራ ገብተው ከ8000 በላይ ለሚሆኑ ዜጎች የስራ እድል መፍጠራቸውንም ገልጿል። ወደ ፓርኩ የገቡና አሁን በሙሉ አቅማቸው ስራ ያልጀመሩ 7 ባለሀብቶች ወደ ተሟላ አምራችነት ለማስገባትም ድጋፍ እየተደረገ መሆኑን ጠቁመዋል። በፓርኩ ውስጥ ያሉ ባለሀብቶች ሙሉ በሙሉ ማምረት ሲጀምሩ 15000 ለሚሆኑ ዜጎች ተጨማሪ ስራ እድል ይፈጥራሉ ብለዋል ሲል ዘገበው ኢዚያ ነው። በዝርዝር ወደ ምንመለከተው የቢዝነስ ጉዳያችን ስናልፍ በንግድ ዓለም ውስጥ ከሚገኙ ትርፋማነት ባሻገር በስራው ላይ የሚከሰቱ ችግሮች የንግድ እንቅስቃሴን እንደሚፈትኑ ተገለጸ። ውስጣዊም ሆነ ውጫዊ ችግሮች በስራ ላይ ተጽዕኖ እንደሚያሳድሩበት ወቅት እንደ ሁኔታው የተለያዩ የመፍትሄ እርምጃዎች እንዲወስዱም ይመከራል።